አከም ጅርቱ ዳውቱ ተኪና ዛሪ እንግዲህ ለየተባለ ቪዲዮ ተመልሰናል ማለት ነው። እንግዲህ ዛሪ ሪአክት እናደርገው በ ዩሳን ጌታሁን እንግዲህ ሰዲ ኦፕሳ የሚባል አዲስ ነጠላ ዜማ እንግዲህ ይዞ ወጥቷል ማለት ነው። ይሄ ነጠላ ዜማው እንግዲህ ሰዲ ኦፕሳ ማለት ያው ባፋኑሩም ኦፕሳ ማለት ታገሱ ማለት ነው። ሰዲ ኦፕሳ ደግሞ ሶስት ታገሱ እንደማለት ነው። እንግዲህ ያው ደጋግሞት ላይክ ሰብስክራይብ ሼር ማድረጋችሁን እንዳትረሱ። ዛሬ ምን ነው ብቻን ካላችሁኝ እንግዲህ ያው ይባ እንደምትዩት ዛሬ ፉርፊ እሽቶናል። እንግዲህ ታሽ ቦላል ዛሬ ኢስታንቡል ምናምን ነገር ካሪኩት እቺ ምናምን ነገርና እዛ የሆነ ነገር እየሰራው ነው በቃ ብሉ ትቶን ሄደ። እንግዲህ ያው ከእናንተ ውጪ ወደ ውጪ ምናምን ቢ እዚህ እናንተን ለማዝናናት እንግዲህ ይህንን የመሰለ ሪአክሽን አንድ ላይ አብረን ለመስራት ብቅ ብዬላችኋለሁ ማለት ነው። እንግዲህ ቀጥታ ያው ወደ ሪአክሽን ብዙ ወሬ ሳናበዛ አይሻልም? እንግዲህ እስቲ በለው በቪዥን ኢንተርቴንመንትን የተለቀቀው በጣም ቪዥን ስኮርን ድረስ ነጥብ እየጣለ አይደለም የምር በጣም የሚሰሯቸው ሚሰራቸው ላይክ ቪዲዮዎች ምናምን ነገር ሲኒማቶግራፊ ላይ በጣም የሚገርም ቪዲዮዎችን እየለቀቁ ነው ስካውን ድረስ። ይሄኛውም እንግዲህ እስቲ እናያለን እንግዲህ አብረን ምን ገመገሙ ይሆናል አይሻልም? እስቲ እንቀጥል። እዚህ ጋር ይሄ ድምጽ ያስገቡት ምናምን ነገር ተመችቶኛል። እቺ ፓርት እቺ የሰው ድምጽ ይሁን የገባችው በፓርት ይሁን ሃርመኒ ብቻ እየፈጠሩ የመጡት ነገር እንጃ ወድጃሉ ብቻ ኢንስትሩመንታሉ እስካሁን ድረስ ባካቴ ይደገርቡኛቹ ዱጋመኛት ሁሉን ደርማ ሙተላ ማማና ሂዳ እስቲ ኮሜንት ላይ ማልጭዋክቴ ማል ይጥዋከ በርባዲ ኮሜንት ይርቲ በሪሳ እስቲ ጻፉልኝ ኮሜንት ላይ ምን ማለት እንደፈለገ። እንግዲህ እንደምንየው ያው ፈረሱ የሆነ ኪጅ ውስጥ ነው ያለውና አሁን ደግሞ እስቲ እንቀጥል እስቲ እንዴው ላይክ ስቶሪ ቴሊንጉ ስለምን እንደሆነ እስቲ እንዴው ሮበ ፍፍሰ ያና ሙሴ ማካካ ያቲ ሰሎለ ያና ሴለላካ ሮበ ፍፍ
ኪሮግራፊም ደግሞ ደስ የሚል ነው። በቃ ሲምፕል የሆነ ኪሮግራፊ ነው ምናምን። ላይቲንጋቸውም በጣም ተመችቶኛል። ሲኒማቶግራፊ ከለር ግሬዲንግ ስኮን አሪፍ ነው። በጣም ደስ ይላል። ጥሩ ነው በጣም ጥሩ ነው የሰሩት። እና ስሞክ ምናምን ያደረጉትም የከጀርባ ኢፌክት አይደለም ግን የስሞክ ቦምብ አሪፍ ነው። ብቻ የሆነ በቃ እነሱ ላይ ኮንሰንትሬት እነሱ ላይ ፎከስ እንድናደርግ አድርገውናል። አሪፍ ነው እስካሁን ያለው ነገር። ይችን ስሚጎታ ጎቱ ቀሎሌ ሰጎለችሁ ቤቱ ማትቱ ቀኒቱ ለኑራየቱ ይች ሰኝጎታ ጎቱ ቀሎሌ ሰጎለች ቆኖ ማለት ነው ወይስ እንዴት ነው? አሁን እንግዲህ ወጊሻ እጁ እየተሸ ምናምን ነገር ነው ያለው። እንግዲህ እስቲ ምንድነው ሊነግሩን የፈለጉት? እስቲ እናንተ ካወቃችሁ እንግዲህ ያው አልጨረስነው ቪዲዮን እንካወቃችሁት ኮሜንት ላይ ለማንኛውም አሳውቁን እስቲ። አሊና ፊሮ ወምበደን ካባ የበሰበሰ ዝናብ አይፈራማል። አሁንም ፈረሱ ይሄዳል። ኦብሳን ሰዲ ኦብሳ ያው የሚታገስ ሰው ሶስት ይታገሳል አይነት እንግዲህ ያሉ እንደዛ ነው። ነገሩ ዲፕ ሚኒንግ ካለው እንግዲህ እንዳልኳችሁ ኮሜንት ላይ እስቲ አሳውቁን። ማልጅቹ አገበር ባዲ ስሪትሚ ኑኢብሳ ኮሜንት ይረት ኦፍሲቶ ኪጃ ገርቻ ዘጋ ብቻ
በጣም የሚያምር ሙዚክ አሬንጅመንቱ የሚገርም ነው። ኢትዝ ማሲንቆ ፓርት ብቻ ማሲንቆ ፓር ከዛ በኋላ አንቱን ይገባል ድራም እና አይ ቲንክ ሳክሲ አይ ቲንክ ሳክሲፎን እና አንቱን መሰለኝ ሳክሲፎን እና ድራም ይገባል አሪች አሉ በቃ ሚገር ሚገር ዋው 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 ኢሊ ኢሊ የምን አልተቻለም ቪዥኑ ነት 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 ለቁት ቪዲዮች ታንክቲ ፋችን ከስተቀበል ቁምና ወገድ ምንድነው እንደዚህ አይነት ነገር ይካረል ነት ነት ስለምት የሚያምር ቪዲዮ ለምን ትሰራላችሁ ዲ really italian cha yemir beta migerm muzika nabere inde temechachu ngidi tesfa adergallunyao tekedmuachu like subscribe na share maregachun indarasu na asti tilk turuk mu yemmalet fellige undone commentel ngidi asawqun zerrenu manam clip arif nabere sadi op sound tagesu ብዙ ነገሮች ይለወጣሉ በመታገስ በመጠንከር እንግዲህ ብዙ ነገሮች ይታለፋል እናልፋለን እንግዲህ ደተመቻችሁ ተስፋ አረጋለሁ እስከ ከተይ ቪዲዮ ድረስ